ሰላም ሰላም እንዴት ናችሁ? እኔ በጣም ደህና ነኝ እግዚአብሔር ይመስገን። ዛሬ አንድ ግጥም ላነብላችሁ ፈልጋለሁ። አንዳንድ ጊዜ ድሮ ከነበርንበት ቦታ ያፈገፈግን አይነት ስሜት ይሰማናል። ጎበዞች የነበርን ጠንካራ የነበርን ከዛ ደግሞ ሁኔታዎች የተጫጫኑን ማንፈልግበት ቦታ ላይ እንድንገኝ የሚያደርጉን አይነት ስሜት አለና እኔ እንደዛ አይነት ስሜት ውስጥ ሆኜ ነው የጻፍኩትና እስከመጨረሻው እንድትሰሙኝ እላችኋለሁ። ፕላስ ደግሞ ላይክ ያደረጋችሁ ሼር ያደረጋችሁ ኮሜንት ደግሞ እንድትሰጡ ፈልጋለሁ። እንዲህ ብታረጊ እንዲህ ቢሆን የምትሉትን ነገር እና በእንደዚህ አይነት ስሜት ውስጥ ያለፋችሁ ሰዎች ማለት ማድረግ ያለባችሁ የምትወዱት ነገር የውስጣችሁን የሚገልጽላችሁ የሆነ የተዋችሁት ነገር ስትሰሩት ደስ የሚላችሁ ከዛ ደግሞ የተዋችሁት ነገር ያላችሁ ሰዎች ካላችሁ የምር ኮሜንት ላይ እንድታሳውቁ እፈልጋለሁ። እና ደግሞ ሰብስክራይብ ያደረጋችሁ ፋሚሊ እንድትሆኑ በትህትና ጠይቃችኋለሁ። ወደ ግጥማችን። ጥበቤን አውቃለሁ መች ረሳዋለሁ ማድረግ ያለብኝን ጠንቅቄ አውቃለሁ ምን እንደሚያምርብኝ አስተውለዋለሁ። ዛሬ ግን ኑሮዬ በሙሉ ደብዛው ብጠፋኝም ማደርገውን ረስቼ ውሳኔ አጥቼ ግራ ብገባኝም አውቃለሁ አሁንም አውቃለሁ ጥበቤን አውቃለሁ መች ረሳዋለሁ። ልቤ የሚያርፍበትን እፎይ የምልበት የከበዳት ሸክም የምታራግፍበት አንደበት ቃል ቢያጣ መግለጽ ብትችልበት አውቃለሁ አሁንም አውቃለሁ ጥበቤን አውቃለሁ መች ረሳዋለሁ። ስባክን ከርሜ ቤቴን ረስቼው በዞርኩበት ዙሪያ ዓለምን በሙሉ ሁሉንም አይቼው በረፈደ ሰዓት ከመሸለልቱ ቤቴን አስታውሼው ልመለስበት ብዬ እግሬን አሳምኜው ድባቡን አስቤ ሰላሙን በልቤ እጅግ ናፍቃለሁ። አውቃለሁ አሁንም አውቃለሁ ጥበቤን አውቃለሁ መች ረሳዋለሁ። የልጅነት ቤቴን ሰላሙን ድባቡን በሙሉ አስታውሰዋለሁ። ወደ ቤቴ ሊሄድ በልቤ ወስኜ ከስደት ቤቴ ደጅ ላይ ስወጣ ለካ መሽቶብኛል ምንም አይታየኝ ድቅድቁ ጨለማ እኔ ነኝ እያለ ከዓይኔ ላይ መጣ። ድጋሚ ሳልገባ ወደ ስደት ቤቴ እዚያው ደጅ ላይ ቆሜ በወጣትነቴ ምናቤን ወሰድኩት ወደ ልጅነቴ ወደዚያኛው ፈገግታ ወደ ነበረበት ሰላሙ ሙሉ ወደ ሆነበት የልጅነት ቤቴ። አውቃለሁ አሁንም አውቃለሁ ጥበቤን አውቃለሁ መች ረሳዋለሁ ምን እንደሚያምርብኝ አስታውሰዋለሁ። እዚያው ከቤቴ ደጅ ብዙ በማርጀቷ ልጠፋ የቀረበች አቧራ ለባብሳ እኔን በመጠበቅ ልጠፋ ደጅ ላይ የቆመች ስባክን ብቆይም ብርሃኔን አገኘው ልጠፋ እያለች አውቃለሁ አሁንም አውቃለሁ መች ረሳዋለሁ። መጽሐፍ ነው ጥበቤ ማንበብ ነው መንገዴ ብዙ ርቄ ሄጄ አመታት ቆይቼ ብጠፋኝም እኔ አውቃለሁ አሁንም አውቃለሁ አስታውሰዋለሁ። ጥበቤን አውቃለሁ መች ረሳዋለሁ መጽሐፍ ነው ጥበቤ ማንበብ ነው መንገዴ ብዙ ርቄ ሄጄ አመታት ቆይቼ ብጠፋኝም እኔ መሄድ ጀምራለሁ አንድ ቀን ደርሳለሁ ከልጅነት ቤቴ ድሮ በነበረኝ ደስ በሚያሰኘው ራሴን አየዋለሁ በሚያበራው አይኔ። አመሰግናለሁ።